Bismillah, World Woman Fuskadus, Adwamalak, I mean. And Damalak Vemihon, Bab, World Woman Fuskadus Samamnan, Bab, Vemikabarabet, Bahamli, and the Kanim in Nebeb, Ilikamalak, the Kadusra, Gwilder Sani, you know. Salutun Nabarakatu, Bagarachin, Ethiopia, Behazbe Christiano, Lulayla, Zalala, Muadro, you know, Amen. አርምሞ ጽራት በሌለበት በፍጹም ምስጋና ልዑል እግዚአብሔር ከሚያመሰግኑ ከኪሩቤልና ከሱራፌል ከሌሎችም ሊቃነ መላእክት ከሚካኤልና ከገብርኤል ከሩፋኤልና ከፋኑኤል ከአፍኒንም ጋር በልዑል ዙፋን ዙሪያ ቆመው ሲያመሰግን ሄኖክ ያየው ይህ የመላእክት አለቃ ቅዱስ ራጉኤል ነው። በምድር ላይ ገዢ ሆነው ሳለ በእውነት በማይፈርዱ ዳኞችና ነገስታትን በታላቁ የፍርድ ዕለት የሚቀበላቸው የሚበቀላቸውና የሚፋረዳቸው ከፍርድ በኋላም ወደ ገሃነመ እሳት የወረውራቸው ዘንድ ስልጣን የተሰጠው የመላእክት አለቃ ይህ ቅዱስ ራጉኤል ነው። ራሱ ሄኖክ እንደተናገረ እንዲህ ሲል መለስ ብዬ ወደ ሌላ ቦታ ስመለከት ሰፊና ጥልቅ የሆነ ቦታ አየው። በዚያም እሳት ይነድ ነበር። ከዚያም ነገስታቱን ኃያላኑንም አምጥተው በዚያ ታላቅ ቦታ ጣሏቸው። በዚያም ቦታ ለመቅሰፍት በተዘጋጁ ስፍር ቁጥር በሌላቸው በብረት ማሰሪያ ሲያስሯቸው ዓይኖች የተመለከቱ። በዚያም ጊዜ ከእኔ ጋር የነበረውን ፍቅር አንድነት ያለውን መልአኩ ራጉኤልን እነዚህ የዙሃዎች ማሰሪያቸው ለማን ይዘጋጃሉ ሲል ጠየቅኩት። መልአኩ ቅዱስ ራጉኤልም የአዛዜል ሰራዊት ወገን የሆኑ ሁሉ ታስረው በገሃነም የሚጣሉ ዘንድ ለእነሱ ይዘጋጃሉ። እግዚአብሔርም እንዳዘዘ በላያቸው ቋጥኝ ቋጥኝ ድንጋይ ይጭኑባቸዋል ይገጥሙባቸዋልም። እኒህ የመላእክት አለቆች ሚካኤልና ገብርኤል፣ ሩፋኤልና ፋኑኤል አፍኒንም ታላቅ የሆነች በዚያች ዕለት ወደ ገሃነም ገፍተው ይጥሏቸውና አጽንተው ይቆልፉባቸዋል አለኝ ሲል ሄኖክ ተናገረ። የተወደዳችሁ ወንድሞች፣ እንግዲህ የመላእክት አለቃ ቅዱስ ራጉኤል ምስጢራትን በገለጸለት ጊዜ በሄኖክ ቃል የተነገረውን ሰምታችኋል። አመፀኞች የሰይጣን መልእክተኞች ስለሆኑ በዚህ ዓለም የሚኖሩትን ሰዎች ስለበደሏቸውና ስላሳቷቸው በኃጢአታቸው እግዚአብሔር በእነሱ በቀልን ይመልስ ዘንድ በዚያች በታላቂቱ ዕለት መላእክት እሳት የሚነድበት ወደ ገሃነም ይጥሏቸዋልና ስለዚህም የፍጥረት ሁሉ ፈጣሪ የሚሆን ልዑል እግዚአብሔርን ከማመስገን የማያርፉ የማያንቀላፉ የትጉሃን መላእክትን የመታሰቢያ በዓላቸውን ጸሎት በመጸለይ ለነዳያኖችም ለችግረኞች ምጽዋትን በመስጠት መስዋዕት በማቅረብ ማክበር ይገባናል። እኒህ መላእክት ለሰው ልጅ ፍጥረት ሁሉ ያለምንም እረፍት መሐሪና ይቅር ባይ ከሚሆን እግዚአብሔር ዘንድ ምሕረትንና ቸርነትን ይለምናሉና በዛሬውም ዕለት ለነዳያን ምጽዋት በማድረግ የታረዙትን በማልበስ የታረዙትን በማልበስ የተራቡትን በማብላት የተጠሙትን በማጠጣት የመላእክት አለቃ የቅዱስ ራጉኤልንም በዓል የሚያከብር ክርስቲያን ሁሉ የተመሰገነ ነው። የታሰሩትንና የታመሙትን ድውያን በመጠየቅ ያዘኑትን በማረጋጋት የተከዙትንም በማስደሰትና በማጽናናት እንግዶችን በመቀበል መንገድ በመሄድ የደከሙትንም ምዕመናንን እግራቸውን በማጠብ መታሰቢያቸውን ያደረገ የተመሰገነ ነው። የሰው ልጅ ከቅዱሳን መላእክቶቹ ጋር ለፍርድ በመጣ ጊዜ በዚያ ፍጹም ባለሟልነትን ያገኛልና ጌታ በማቴዎስ ወንጌል እንደተናገረ የሰው ልጅ ከቅዱሳን መላእክቶቹ ጋር በምስጋና በመጣ ጊዜ የዚያን ጊዜ በጌትነቱ ዙፋን ላይ ይቀመጣል። አሕዛብንም በጌትነቱ ፊት ይሰበስባቸዋል። እረኛ በጎቹን ከፍየሎቹ እንዲለይ እንዲሁ እርስ በርሳቸው ይለያቸዋል። በጎችንም በቀኙ ፍየሎችንም በግራ ያቆማቸዋል። ከዚያም ንጉሡ በቀኙ ያሉትን እናንተ የአባቴ ብሩካን ዓለም ከመፈጠሩ በፊት የተዘጋጀላችሁን መንግሥት ትወርሱ ዘንድ ኑ ወደ እኔ ይላቸዋል። ተርቤ አብልታችሁኛልና ተጠምቼ አጠጥታችሁኛልና በእንግድነት የተቀበላችሁ አሳድራችሁኛልና ብታረዝ አልብሳችሁኛል
ታምሜም ጠይቃችሁኛል፣ ታስሬ ወደ እኔ መታችሁ ጎብኝታችሁኛልና ኑ መንግስትን ውረሱ ይላቸዋል። በዚያን ጊዜም ጻድቃን እንዲህ ሲሉ ይመልሱለታል፣ አቤቱ ተርበህ አይተህ መቼ አበላንህ? ወይስ ተጠምተህ አጠጣንህ? መቼ እንግዳ ሆነህ ተቀበልንህ? ወይስ ታርዘህ አለበስንህን? መቼ ታመህ ጠየቅንህ? ወይስ ታስረህ ጎበኘንህን? ብለው ይጠይቁታል። ንጉሱም መልሶ እውነት እላችኋለሁ፣ ከእነዚህ ከታናናሾቹ ወንድሞቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ይቆጠራል ሲል ይመልስላቸዋል። ከዚያም በግራው በኩል ወዳሉት መለስ ሲልና እናንተ የተረገማችሁ ከእኔ ወግዱ፣ ለሰይጣንና ለወገኖቹ የተዘጋጀች የዘላለም እሳት ወዳለበት ሂዱ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ በእንግድነት ያልተቀበላችሁኝም፣ ብታረዝ አላለበሳችሁኝም፣ ብታመምም አልጠየቃችሁኝም፣ ብታሰር አልጎበኛችሁኝም ይላቸዋል። በዚያን ጊዜ እነርሱም ደግሞ አቤቱ መቼ ተርበ አይተን አላበላነ? ወይስ ተጠምተ ያላጠጣነ መቼ? በእንግድነት መጥተ ያልተቀበልንስ ወይስ ተራቁተ ያላለበስን? ወይስ ታመ ያልጠየቅንህ? ታስረህም ያልጎበኘንህና ያላገለገልንህ? ይሉታል። ንጉሱም እውነት እውነት እላችኋለሁ ከእነዚህ ከታናናሾቹ ድሆች ወንድሞቼ ለአንዱስ እንኳን ያለማድረጋችሁ ለእኔ ያለማድረጋችሁ ነው ሲል ይመልስላቸዋል። ከዚህም በኋላ እሊህ ኃጥአን ወደ ዘላለም ስቃይ ሲሄዱ፣ ጻድቃን ደግሞ ወደ ዘላለም ሕይወት ይሄዳሉ። ወንድሞቼ ሆይ እንግዲህ በወንጌል የተነገረውን ሰምታችኋል። ስለዚህም ለድሆችና ለችግረኞች በመራራት የቅዱስ ራጉኤልን ትጉሃን የአእላፍ መላእክትንም መታሰቢያን በዓላቸውን ማክበር ይገባናል። ይህ ታላቅ የሆነ የመላእክት አለቃ ቅዱስ ራጉኤልና ሌሎች ቅዱሳን መላእክት ሁሉ ለኃጥአን ፍርዳቸውን፣ ለጻድቃን ዋጋቸውን ለመክፈል መድህን ጌታ በሚመጣበት ጊዜ በፍርድ ቀን ምሕረትን እናገኝ ዘንድ ለሰው ልጆች ይቅርታን ይለምናሉና ይልቁንም እኛ በምድር ላይ ሳለን ሕይወታችን በሕይወታቸው ይመሰል ዘንድ አጥብቀው ይጥራሉ። እንደዚሁም ሁሉ መላእክተ ብርሃን እኛን ለማዳን የሚተጉትን ያህል ሰይጣንም ከተንኮለኞች ወገኖቹ ጋር በልዩ ልዩ ተንኮል መላእክተ ብርሃን በመምሰል የጥፋት መልእክተኞች እውነተኛው መላእክት ነን በማለት ራሳቸውን በተንኮል ጎዳና እያዘጋጁ እኛን ከጽድቅ ጎዳና አውጥተው በነፍሳችንም በስጋችንም አሳስተው ሊጎዱን አጥብቀው ይጥራሉ። ስለዚህም ቅዱስ ጳውሎስ በሁለተኛው የቆሮንቶስ መልእክቱ እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው ሲል ተናግሯልና። ይህ ደግሞ አያስደንቅም። እሱ ራሱ ሰይጣን በልዩ ተንኮሉ ብርሃናዊ መልአክን ለመምሰል ራሱን ይለውጣልና፣ ይህም ደግሞ እንደ ታላቅ ቁም ነገር አይቆጠርም። የሰይጣን መልእክተኞች ራሳቸውን እውነተኛ መልአክ በማስመሰል ማታለል ልማዳቸው ነውና፣ የመጨረሻ ውጤታቸው ግን ከምንም ከምን እጅግ የከፋ ነው። ቅዱሳን መላእክትስ ከሰይጣንና ከርኩሳን አጋንንት ወጥመድ አምልጠን ክፍላችን ቅድመ ዓለም የነበረ ከአብ ጋር በሕሊና ያየው ከተመረጠው ከኢየሱስ ክርስቶስ ጋር ይሆን ዘንድ እኛን ለማዳን ይተጋሉ። ሄኖክስ በቅዱሳት መጻሕፍት እንደተጻፈ በሥራ ሁሉ የተመሰገነ ነው። ሄኖክ አካሄዱን ስላሳመረና እግዚአብሔርን ደስ ስላሰኘው ስለ እርሱ በመጽሐፈ ኦሪት እንደተነገረው ማቱሳላን ከወለደ በኋላ 300 ዓመት ኖረ፣ ሌሎች ልጆችንም ወለደ። የሄኖክም መላ ዘመኑ 365 ዓመት ነው። ሄኖክም በዘመኑ ሁሉ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ከሞት ፊት ሰውሮታልና። የሁሉን ልቦና እያንዳንዱ መርምረህ የምታውቅ በቅዱሳኖችም ላይ አድረህ የምትኖር ቅዱስ እግዚአብሔር ሆይ ሄኖክን ከሞት ፊት እንደሰወርከው እኛንም ፍጹም ጠላታችን ከሆነ ከዲያብሎስ ወጥመድና ከወገኖቹም ሁሉ ተንኮል ሰውረን። በዚች በዛሬይቱ ዕለት ክቡር የሚሆን የሊቀ መልአክ ቅዱስ ራጉኤልን በዓል በማክበር በቸርነት ጸጋንና ምሕረትን የምናገኝ ዘንድ የተዘጋጀን አድርገን ይልቁንም ጌታችን ሆይ ለዘወትር አንተ ከኛ ጋር ሁን፣ ባርከንም። የሰውነታችንም ጠባቂ ፈጣሪያችን፣ የሕይወታችን ብርሃን
ኃይላችን ተስፋችንም አንተ ነህና። የሊቀ መልአክ ቅዱስ ራጉኤል ጸሎትና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ጸሎቱና በረከቱ ለዘላለሙ በእውነት ይደርብንና የመላእክት አለቃ ቅዱስ ራጉኤል ያደረገው ተአምር ይህ ነው። በንጉሡ በሄሮድስ ዘመን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በቤተልሔም በተወለደ ጊዜ አስቀድሞ በለዓም በመሠዊያ መካከል ሆኖ ኮከብ ከያዕቆብ ይወጣል ብሎ ትንቢት እንደተናገረው በመልአኩ በቅዱስ ራጉኤል እጅ ለምስራቃውያን ነገሥታት ለሰብአ ሰገል ኮከብ ተገለጸላቸው። ከዚያም ነገሥታቶቹ ሰብአ ሰገል ከሰራዊቶቻቸው ጋር ለመሄድ በተነሱ ጊዜ ይህ ኮከብ ከምስራቅ አገር እነዚህን ነገሥታቶች እየመራ ኢየሩሳሌም ከንጉሡ ከሄሮድስ ቤተ መንግሥት አደረሳቸው። ያን ጊዜም የሄሮድስ ዘመነ መንግሥት ነበርና ከንጉሡ ሄሮድስም ከተማን በደረሱ ጊዜ ይህ ኮከብ ከእነሱ ተሰወረ። ወደ ንጉሡ ሄሮድስም በገቡ ጊዜ የተደረገውን ሁሉ ከመጀመሪያ እስከ መጨረሻ ለንጉሡ ነገሩት። ንጉሡም የነገሩትን ሁሉ በጥንቃቄ ከሰማ በኋላ እንግዲህ እናንተ ሄዳችሁ ፈልጋችሁ ለተወለደው ሕፃን ስገዱለት። ሕፃኑ ያለበትንም ቦታ ባገኛችሁትም ጊዜ እኔም ደግሞ ሄጄ ሰግድለት ዘንድ ተመልሳችሁ ንገሩኝ አላቸው። ከንጉሡ ሄሮድስ ከተማም ወጥተው ሲሄዱ መልአከ ብርሃን ቅዱስ ራጉኤል ዳግመኛ ያንም ኮከብ ገለጸላቸውና ኮከቡ እየመራቸው እስከ ቤተልሔም አደረሳቸው። የተወለደውንም ሕፃን አገኙትና ሰገዱለት። ወርቅና ከርቤ ዕጣንም እጅ መንሻ አቀረቡለት። ከሰገዱለትም በኋላ መልአከ ብርሃን ቅዱስ ራጉኤል በሌላ መንገድ ወደ አገራቸው እንዲሄዱ እንጂ ተመልሰው ወደ ሄሮድስ እንዳይሄዱ በሕልም ተገልጾ ነገራቸው። ከዚያም በመልአከ ብርሃን ቅዱስ ራጉኤል አመልካችነት ወደ ሀገራቸው ተመልሰው ሄዱ። አማላጅነቱ የመልአኩ የቅዱስ ራጉኤል ረድኤትና በረከቱም በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል አሁንም ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውንም ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በሁለት ወገን ንጽሕት ቅድስት በምትሆን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት